ኢትዮጵያ ያላትን ወተት የማምረት አቅም በአራት እጥፍ ለማሳደግ ይረዳል የተባለለት ብሔራዊ የወተት ልማት ስትራቴጂ በዛሬ ሁለት ይፋ ሆኗል ስትራቴጂው ይኖረዋል ከተባለው ዘርፈ ብዙ ጥቅሞች መካከል ጦርነት ተከስቶባቸው በነበሩ አካባቢዎች ላይ ያሉ ሴቶችን ከስራ ፈጠራ አንስቶ በተለያየ መልኩ ተጠቃሚ እንደሚያደርግ ና አመት በፊት ይፋ የተደረገውን የልማት ቱሩፋት ስራዎች እንደሚያግዝ ል ሪፖርተራችን ረድ የተሸቱ በዚህ ጉዳይ ላይ ተጨማሪ ያላት የምታቀርበው ደግሞ መቅደስ ጥላው ነች በኢትዮጵያ ውስጥ ከ ሚሊዮን በላይ ወተትና የወተት ተዋጽኦ ምርቶችን የሚሰጡ እንስሳቶች እንዳሉ ና በዚህም የተነሳ ኢትዮጵያ ከሌሎች የአፍሪካ ሀገራት የተሻለ አቅም እንዳላት የግብርና ሚኒስቴር ይገልጻል ነገር ግን ባልዘመነ የምርት ስርዓትና ሌሎች ምክንያቶች የተነሳ በተለይም በወተት ልማት ዘርፍ ያለው ስራ ዝቅተኛ ነው የሚያስብል ውጤትን እያስመዘገበ መሆኑ ነው የሚገለጸው ይህንን ተከትሎም የግብርና ሚኒስቴር ከአለም አቀፉ የአቁም እንስሳት ጥናት ና ሌሎች ተቋማት ጋር በጋራ በመሆን የኢትዮጵያን የወተት ምርትና ልማት በማሻሻል አቅሙን በአራት እጥፍ ከፍ ያደርጋል የተባለውን ብሔራዊ የወተት ልማት ስትራቴጂ በዛሬ ውለት ይፋ አድርጓል በዚህ ስትራቴጂ ውስጥ ግን አሁን ታርጌት አድርገን እየሰራን ያለ ነው ወደ 89 ቢሊየን ወተት ሊትር አራት እጥፍ የሚያሳድግ አይነት ነገር ይረዳል ብለን ነው ያስቀመጥ ነው ወተት ሀብት ልማት ስንል ብዙ ነገር ነው ውስጥ ከውስጡ ያቀፈው የዝርያ ማሻሻል ስራዎች በምን አይነት ስትራቴጂ መስራት ያለብን ከዛ ደግሞ የአረባብ ሁኔታ ጤና የጥጆች ሞት ቀነሳ የሚለውን በአጠቃላይ በምርትና ምርታማነትን ለማሳደግ የሚያስፈልጉ የመንንም ስራ ጨምሮ በምናት መልኩ ስትራቴጂካሊ አድሬስ ማድረግ አለብን የሚለውን ያስቀምጣል አጠቃላይ የ10 አመት ቆይታ ይኖረዋል የተባለው ስትራቴጂው በአጭር መካከለኛ ና በረጅም ጊዜ ትኩረቶች እንደ ሌማት ያሉ አስር ፕሮጀክቶች ላይ ተግባራዊ ይደረጋል ተብሏል ከዚህ ባለፈም ስትራቴጂው የተለያዩ አካላትን በማሳተፍ ና በሀገራችን ያለውን የወተት ልማት አቅም በመጨመር ተመጣጣኝ አቅርቦትን ከመፍጠር ባለፈ በጦርነት ቀጠና ውስጥ የነበሩ ሴቶችን በስራ ተጠቃሚ እንዲሆኑ ያደርጋል ተብሏል ይህ ብሔራዊ የውተት ልማት ስትራቴጂ ሁሉንም በውተ ትምህርት ስራ ላይ ያሉትን ሴክተሮች የሚነካ ነው ነገር ግን ስትራቴጂው በተለይም ለሴቶች የተሻለ የውተትምህርት አቅምን በመፍጠር የተሻለ ገቢና ህይወት እንዲመሩ የሚያግዛቸው ነውበምግብስ በስነምግብ እንትንም ደግሞ ትልቅ ሮል ያላቸው ለልጆቻቸው የሚመገቡ በቅርበት የሚከታተሉ ሴቶች ናቸው እና በዚህ ስትራቴጂ ውስጥ ያስቀመጥናቸው ነገሮች እነህ ሴቶችም ኢምፓወር የሚሆኑበት እና ወደ ስራው የሚገቡበት የሚደገፉበት ፋይናንሽል ኢንሴንቲቭ በአጠቃላይ ስትራቴጂ ውስጥ አለ የሀገራችንን የወተት ምርት ልማትን ለማሳደግ ያግዛል የተባለው ስትራቴጂው በእንስሳት ሀብታቸው ለሚታወቁ እንደ ኦሮሚያ ላሉ ክልሎች የሚሰጠው ጥቅም የላቀ መሆኑን በመድረኩ ሲነገር ሰምተናል ክልሉም በተለያዩ አካባቢዎች ባጋጠመውና የእንስሳት ሞትን ባስከተለው ድርቅ የተነሳ በወተትና ሌሎች ተዋጽዎች ምርታማነት ላይ የሚፈጠረውን ችግር ለመቅረፍና መሰሉን ተፈጥሯዊ ችግር በቀጣይ በተሻለ መልኩ ለመከላከል የተለያዩ ስራዎችን እየሰራ መሆኑን የክልሉ የግብርና ቢሮ አስታውቋል ኢሪጌሽን አሁን የዝናብ ውሃ እንዲታቆር ና እዛ ኦረዲ ፖንድ በፖንድ መሰረት እዛ አካባቢ በደንብ እንዲሰራ ተደርገዋል ሌላ ደግሞ የተለያዩ መጋዚኖች መኖ የሚከማችበት ድርቅ በሚመጣበት ጊዜ እንንም መፍትሄ ሊሰጡ የሚችሉ እና አቬሌብል በሚሆንበት ጊዜ ሳር በሚበዛበት ጊዜ ታጭዶ እዛ ላይ እንዲከመር የተለያዩ ስራዎች መጋዚኖች ሰፋፊ መጋዚኖች እዛ አካባቢ ተሰርተዋል መልሶ ሊከሰቱ ይችላል ተብሎ አሁን ለዛም ረዲ ውሃ ቆራ ስራዎች በደም ተሰርተዋል ስትራቴጂ ይህንን ይደግፋል በሁሉም አግረው ኢኮሎጂ ነው የሚሰራው ከቆላማ አካባቢ ጀምሮ እስከ ደጋማ አካባቢ ስለሚሰራ በዛ ስትራቴጂ መሰረት ስራ ውስጥ ከገባን ኦረዲ ውጤታማን ይሆናልን ብዬ አስባለሁ በመርሃ ግብሩ በግብርና ዘርፍ ያሉ ችግሮችን ለመቅረፍ የተዘጋጀው የገጠ የግብርና ልማት ፖሊሲ በቴክኖሎጂ የታገዘ ምርትና ምርታማነትን ለመፍጠር ይሰራልም ተብሏል ለዘንድሮ የበጋ የመስኖ ልማት ከ13 ሚሊዮን ሄክታር በላይ መሬት በባህላዊና በዘመናዊ መንገድ ታርሶ ለዘር ዝግጁ መሆኑን የግብርና ሚኒስቴር አስታውቋል ከዚህ ውስጥም 546326 ሄክታር መሬት በዘር መሸፈኑን እና በ2016 በጀት አመት በበጋው ወቅት በአጠቃላይ 3 ሚሊዮን ሄክታር መሬት በዘር ለመሸፈን የዝግጅት ስራ ስለመሰራቱ ሚኒስቴር መስሪያ ቤቱ ል ተቋሙ አክሎም ከዚሁ ከዘንድሮ የበጋ የመስኖ ልማት ወደ 117 ሚሊዮን ኩንታል ምርት ለመሰብሰብ አርሶ አደሩን እያተጋው ነው ብሏል ሪፖርተራችን ፍሳ ደሳሌኝ ተጨማሪ ዝርዝር መረጃ አሰናድቷል የግብርና ሚኒስቴር በ2015-16 የምርት ዘመን በመሰብሰብ ሂደት ላይ ያለው የምህር ሰብል ምርትን አርሶ አደሩ በወቅቱ እንዲሰበስብ ከማድረግ ጎን ለጎን ለበጋ የመስኖ ልማት የሚውለውን መሬት አርሶ አደሩ እንዲያዘጋጅ እየተጋ መሆኑን አሳውቋል ሚኒስቴር መስሪያ ቤቱ አክሎም በዘንድሮ የበጋ መስኖ ግብርና ለማልማት በቅድ የተያዘው አምና በተመሳሳይ ወቅት ለምቶ ከነበረው ከ13 ሚሊዮን ሄክታር መሬት በ17 ሚሊዮን ሄክታር መሬት ብልጫ እንዳለው ገልጿል በመስኖ የሚለማው መሬትም በዚህ ልክ ከፍ እንዲል የተደረገው ሀገሪቱ ያላትን የውሃ ሀብት እንዲሁም ያርሷደሩን የማልማት ፍላጎት ታሳቢ ያደረገ ስለመሆኑ ተናግረዋል በዚህ አመት ወደ 3 ሚሊዮን ሄክታር መሬት ነው በቅዳችን የበጋ መስኖ ስንዴ ለማልማት የታሰበው ምርቱ ወደ 117 ሚሊዮን ኩንታል እናገኛለን ብለን ነው ስለዚህ ከአምናው ጋር ስታነጻጽረው አምና 3ት ሚሊዮን ሄክታር ነበር አሁን ወደ 3 ሚሊዮን ስናረግ የ1.7 ሚሊየን ሄክታር መሬት ልዩነት አለው ማለት ነው ስለዚህ ይህንን በአግባቡ መጠቀም ነው እንግዲህ እነዚህን ወደ 3 ሚሊዮን ከፍ ስናደረግ ያሉትን የውሃ አማራጮች ያሉትን የመስኖ አማራጮች እነዚህ እነዚህን ነገሮች መሰረት አድርገን ነው በጥናት ነው የተገባው ዘንድሮ ሊለማከታቀደው መሬት ውስጥም እስካሁን ከ ሶስት ሚሊዮን ሄክታር በላይ መሬት በባህላዊ ና በዘመናዊ መንገድ መታረሱን የጠቆመው ሚኒስቴሩ ከዚህ ውስጥም ከግማሽ ሚሊዮን ሄክታር በላይ መሬት በዘር መሸፈኑን አሳውቋል በዚህም የተለያዩ አካባቢዎች ባላበራ ግጭት ውስጥ የሚገኙት የኦሮሚያና ና ክልሎችን ጨምሮ ስምንት ክልሎች የተሻለ የበጋ የመስኖ ልማት ዝግጅት እንቅስቃሴ ውስጥ መግባታቸውን ሰምተናል እስካሁን ባደረግነው እንቅስቃሴ ማለት ነው የተወሰኑ ክልሎች ወደ ተጨባጭ ስራ ገብተዋል አሁን የበጋ መስመስ እንዴ አማራ ኦሮሚያ ማከላ ኢትዮጵያ ደቡብ ምዕራብ አፋር ሶማሌ ቤንሻንጉል ክልሎች በባህ ላይ ወደ 900 85147 ሄክታር መሬት ለምቷል በትራክተር ታርሷል በትራክተር ደግሞ ወደ 291424 ሄክታር መሬት ታርሷል በድምሩ ወደ 1 1.2 መሬት ነው የታረሰው ዝግጅቱ ማለት ነው የቀድመ ዝግጅቱ በነዚህ ክልሎች ያልኩ ማለት ነው እና ወደ 546326 ሄክታር መሬት ግን በዘር ሸፍነናል ከባለፈው የ2015 የምርት ዘመን የበጋ የመስኖ ግብርና ልማት በአጠቃላይ ከ13 ሚሊዮን ሄክታር መሬት ላይ 52 ሚሊዮን ኩንታል ስንዴ ለማምረት ታቅዶ ከ47 ሚሊዮን ኩንታል በላይ ምርት መገኘቱን ያስታወሱት አቶ ከበደ ዘንድሮም እቅዱ ሙሉ ለሙሉ እንዲተገበር ጥብቅ ክትትልና ቁጥጥር የሚደረግበት አቅጣጫ መቀመጡን ጠቁመዋል በተለይም የመካከለኛውና የታችኛው አመራር እንዲሁም አርሶአደሩ በቂ ግንዛቤ አግኝቶ እንዲዘጋጅ ተደርጓል ብለዋል የአዲስ ነገር የዝግጅት ክፍላችን አስከትሎም አርሶአደሩ ቀደም ሲል በመስኖ አለማቸው ከነበሩ የአትክልትና ፍራፍሬ ልማቶች ይልቅ በስንዴ ልማቱ ላይ እንዲያተኩር ጫና ይደረግበታል የሚሉ መረጃዎች ይደመጣሉ ሲል ጥያቄ አንስቷል በዚህ ላይ ምላሽ የሰጡት የግብርና ሚኒስቴር የህዝብ ግንኙነት ስራ አስፈጻሚው አቶ ከበደ አርሶአደሩ ከአትክልትና ፍራፍሬ ይልቅ ስንዴ ላይ ብቻ እንዲያለማ ከመንግስት የተሰጠ መመሪያ እንደሌለ ነግረውናል ሁለቱንም ነው የመደበኛ መስኖንም እንሰራለን የበጋ መስኖንም ስንዴ እንሰራለን ስለዚህ አሁንም እንደዛ ነው እየሰራን ያለ ነው እና እንደዚህ በመንግስት ኃይል በግፊት አርሶአደሩ ወደዚህ እንዲገባ የተደረገበት ምክንያት ምንም ነገር የለም ስለዚህ የበጋ መስኖ ስንዴውንም እንሰራለን የመደበኛ መስኖ ማትክልትና ፍራፍሬዎችንም እንሰራለን ስለዚህ እንደዛ ተጣጥመው እንዲሄዱ በመንግስት በኩል ልዩ ትኩረት ተሰጥቶት ነው እየተሰራ ያለው እንጂ የግድ ወደዚህ ነው ወደዚህ ነው የሚል ነገር ምንም አይነት አቅጣጫ የወረደ ነገር የለም ይህ በእንዲ እንዳለ በዋናነት በ2015-16 የምርት ዘመን በአንዳንድ ስፍራዎች በተከሰተው ድርቅ የግሪሳ ወፍ ያንበጣ መንጋና ተምች በቂ ምርት ላልሰበሰቡ የማህበረሰብ ክፍሎች የመስሉ ልማቱ እጅጉን ጠቃሚ መሆኑንም ስራ አስፈጻሚው ገልጸዋል እነዚሁ የማህበረሰብ ክፍሎች ለመስኑ ልማት ስራዎች ምርጥ ዘርና የአፈር ማዳበሪያ ጥረት እንዳያጋጥማቸውም በክልሎች አማካኝነት እንዲያገኙና በግብርና ባለሙያዎች እንዲታገዙ እየተደረገ ስለመሆኑ ጠቁመዋል በተለይ ለፉት ተከታታይ ዓመታት በልዩ ልዩ የሀገሪቱ አካባቢዎች በድርቅ የተጎዱ አርሶ አደሮች ና ከፊል አርሶ አደሮች በዚህኛው የበጋ ወቅት የሚያገኙትን ዝናብ ለሰብል ና ለእንስሳት መኖ ልማት እንዲያውሉ ልዩ ትኩረት እንደተሰጠውም ሰምተናል በድርቅ የተገደ ቦረና አካባቢ ሱማሌ አካባቢ በባለፈው ነው አሁን ከፍተኛ ዝናብ ያገኛሉ ስለዚህ እነዚህ በሚያገኙበት ሰዓት ይህን ዝናብ መያዝ መቻል እሱ ብቻም ሳይሆን በአማራም ክልል የተከሰቱት አሉ ቶሎ ፈጥነው ና ሊደርሱ የሚችሉ ደግሞ የተሻሻሉ ሰራተ ዋርሳዶ ተጠቃሚ እንዲሆንና ምርታማ እንዲሆን የማድረግ ከግብርና ባለሙያው ከአመራሩም ከሁሉም የምክር ሀሳብ ይጠበቃል ይህንንም እየሰራ ነው የህዝብ ግንኙነት ስራ አስፈጻሚው በማጠቃለያቸው በአፈር ማዳበሪያና ምርጥ ዘርግዥና ስርጭት ላይ ይስተዋሉ የነበሩ ማነቆዎች አሁን ላይ ስለ መፈታታቸው ነግረውናል አሁን ላይ ለ2016-17 የምርት ዘመን ከውጭ ከተገዛው የአፈር ማዳበሪያ ውስጥ ይህንን መረጃ እስካጠናቀርንበት ጊዜ ድረስ ከ3 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ አገር ውስጥ መግባቱን ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የተገኘው መረጃ ያመላክታል የኢትዮጵያ ብሔር ምርጫ ቦርድ ዋና ሰብሳቢ አግኝቷል ሹመቱንም የህዝብ እንደራሴዎች ምክር ቤት በአንድ ድምፅ ታቅቦ ና በአብላጫ ድምፅ አጽድቆታል ወይዘሮ ሜላቶ ወርቅ በምርጫ ጉዳይ ላይ ያላቸው የረጅም ጊዜ ልምድ ለዚህ ቦታ እንዳሳጫቸው ሲገለጽ የመጀመሪያ ድግሪያቸውን በህግ ሁለተኛ ድግሪያቸውን ደግሞ በሰላምና ደህንነት ከአዲስ አበባ ዩኒቨርሲቲ እንዲሁም ደግሞ ከሃርቫርድ ዩኒቨርሲቲም በህዝብ አስተዳደር የድህረ ምረቃ ድግሪያቸውን እንደተቀበሉ ተነግሯል የኢትዮጵያ መንግስት ከዓለም የገንዘብ ድርጅት 3.5 ቢሊዮን ዶላር ለመበደር በድርድር ላይ መሆኑን ሮይተርስ ዘግበዋል በቀጣዩ ፈረንጆች አዲስ ዓመት የመጀመሪያ ሶስት ወራት በመንግስትና በአይምኤፍ መካከል በባለሙያዎች ደረጃ ስምምነት ላይ ይደረሳል ተብሎ እንደሚጠበቅ ዘገባው ጠቁሟል የኢትዮጵያ መንግስት የካፒታል አካውንት ቀውስ ውስጥ ለገቡ ሀገራት የሚፈቀደው ና በልዩ ሁኔታ የሚሰጠው ከፍተኛ ብድር ለሀገሪቱ እንዲሰጣት ሲጠይቅ መቆየቱን የጠቀሰው ሮይተርስ ስለ ብድር ንግግሩ ከኢትዮጵያ መንግስት ለማጣራት ሞክሬ አልተሳካልኝም ብሏል ኢቨን እንዳለ የኢትዮጵያ አየር መንገድ ከአሜሪካው ሲቲ ግሩፕ ባንክ ጋር አዳዲስ የቦይንግ አውሮፕላኖችን ለመግዛት ያስችለዋል የ 450 ሚሊዮን ዶላር የብድር ስምምነት መፈራረሙ ተነግሯል። አየር መንገዱ ገንዘቡን 3737 ማክስ አውሮፕላኖችንና 2777 የጭነት አውሮፕላኖችን ከቦይንግ ኩባንያ እንደሚገዛበትና አውሮፕላኖቹም በያዝነወር ወደ ሀገር ውስጥ እንደሚገቡ ብሉምበርግ ዘግቧል። ብድርን ከተመለከቱ ጉዳዮች ወጣ ስንል ና በድርቅ አደጋ ምክንያት ለተጎዱ ከ65 ሚሊዮን በላይ ወገኖች የሚውል ድጋፍ ማጓጓዝ መጀመሩን የአደጋ ስጋት አመራር ኮሚሽን ገልጿል ድጋፉ በቅርቡ ወደ ስራ የተመለሱትን አጋር ድርጅቶች በማስተባበር እንደሚከናወን የተገለጸ ሲሆን ከ867 ኩንታል በላይ የምግብ እርዳታ እንዲሁም ደግሞ ከብር 560 ሚሊዮን በላይ ጥሬ ገንዘብ በያዝኖታ አሳሰር ለማሰራጨት ተዘጋጅቻለሁ ብሏል ኮሚሽኑ